እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ አስረኛውን ክፍል ነው እንሻ አላሁ ዘ ወጀል እንደሚታወቁት ሙናፊቆች ናቸው አደጋች ናቸው ካምባቸውን ይገነባሉ ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጢር የማባከን እንቅስቃሴ ማባከንን ስራ ተዋሄዱት ሻዒባ ወርጅ ወደ መድና ሳመራ በግሩን ነው የሚያመራው አሁን ማንን ያገኛል ካሊድ ብን ወሊድ እና ኡስማን ብን ሁለተኛው ደግሞ ምንድነው ካንተ ወደኛ የሚመጣ እንደ ልቡ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚላለ እዚህ ላይ እንግዲህ ነው ተቀበሉ بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على رسوله الأمين وآله وصحبه أجمعين وبعد أيها الأحبة السلام عليكم ورحمة الله وبركاته اسلاماوي سدت ود حبشانا على موتو بميل رئيسي جمرنون ويت زاري أسرسو ستينيون كفلنو إن شاء الله عز وجل ባለፈው ፕሮግራማችን ሐበሻ በብዙ ነገር ሁለተኛ ስለ መሆኗ እስላምን ስደተኞችን በመቀበል አንደኛይቱ ሀገር እስላምን በመቀበል ሁለተኛይቱ ሀገር በአህጉር ሁለተኛይቱ በመስለም አንደኛ ሁለተኛ እያሉ ተወሰኑ ነጥቦችን አንስተው ነበረ ረዳት ፕሮፌሰር አደም ካሚል ሐፊዛሁላህ በዛሬው ፕሮግራማችን እንሻ አዘወጀል። ወደ ሀበሻ የሄዱቱ ሰሓባዎች ይደረግላቸው የነበረው እንክብካቤና አቀባበል እስላማቸው እንደልባቸው ልባቸው እንዲያስፋፉ ይደረግላቸው የነበረው እንክብካቤ ምን ይመስላል ስለሚለው ስደቱን አስመልክቶ ነው የምናየው ከኛው ጋር ቆዩ መርሓባ ቢኩም መርሓባ አገራችን በብዙ ነገር አንደኛና ሁለተኛ ናት እያሉ እየደረደሩ የኢትዮጵያን ሸረፍ እየነገሩ ለነበር የቆዩትና እስቲ ካቆምንበት ብስሚላ ራማን ራሂም እንግዲህ እንዳልነው አንደኛ ጥሪውን በመቀበል ከማነማገር በፊት ምን እንደሆን ከና ታሪኩ ከነገሩ ይህ ምንም የማይሻ ጉዳይ ነው ያንን ለማየት ሞክረናል ሁለተኛ በዚህ በማስተናገድ ምን ውጤት አገኘን ካለም አቀፋዊ ደንቦችና ህጎች መካከል። ቅድሚያ ያለንና በቅድሚያ ያሳየን መሰረት የጣን መሆናችንን ለማሳየት ሞክረናል ምናልባት እዛ ላይ ያልጨረስ ነው ባለፈው በዲፕሎማሲ ልውውጥ ከአንድ ሀገር ወደ አንድ ሀገር በመሪዎች መካከል የሚሄደውን በዘመናችን የዲፕሎማቲክ መብት የሚባል ነገር አለ አጋጣሚ ይህንን ስልትና ቅያሴ ወይም ይህንን አሰራር በእኛ በነጃሽና በነቢዩ መካከል ለ ላ ሰለም ከ48 ዓመት በፊት ማለት ነው ይህ አውሮባን ቫቲካን በቅርብ ጊዜ የመጣችው ስልት ነው ይሄ ዲፕሎማሲ ግንኙነት የሚባለው እኛ ግን በዛን ጊዜ ከ400 ዓመት በፊት የዲፕሎማሲ ልውውጡን በሚለው የነቢዩ ለ ሰለም ልዩ መልእክተኛ የነበረ የሀበሻንም ቋንቋ ይናገር የነበረ ልዩ ምልክተኛቸው አብዱላህ ሚር እናገኛለን ይሄ በቋሚነት የተያዘ ዲፕሎማሲ ነበረ ከዛ አልፎ ደግሞ በቋሚነት በዛው በነጃሺ ቤተ መንግስት የስደተኞቹን ጉዳይ የሚከታተል የሚያስተዳድር ከነቢዩና ለም ላ ሰለም ከነጃሺ መካከል ያለውን ግንኙነት የኢንፎርሜሽን ልውጥም ሆነ የደብዳቤ ልውጥም ሆነ የሚያስፈልገው ነቢዩም ስ ሰለም ከነጃሺ ምን እንደሚፈልጉ ነጃሽም ለነቢዩ ሰሰለም የሚያስፈልገውም በመላክ ሆነ በመተባበር የሚያስፈልጋቸውም በመጠየቅ ሁኔታቸውን በመካም እንደነበሩ ከዛ በኋላ ሁሉ ጦርነት ሲካሄድ በነቢዩ ላይ ሰሰለም መዲና ላይ መረጃዎችን በማሰባሰብ እዚያ ያሉትን ስደተኞች ተረጋግተው ጊዜያቸውን እንዳያሰልፉ እየጠራ መረጃ እየሰጠ ይሄን የሚያቀናብር ጃዕፈር ብን አቢ ጣሊብ ባለሙሉ ስልጣን አምባሳደር የምንለው 16 ዓመት ሙሉ እንግዲህ ሲሄድ ሚስቱን አስማ ቢንት ዑመይስ የምትባለውን ገና ሙሽራ ሆነው ነው የሄዱት ወደዚ የተላኩን ጃዕፈር ተቃላጩ የነቢዩ አጎት ልጅ ነው አሽባህተ ከልቂ ወኩሉኪ በመልኬም በባህርኤም መስለኝ ብለው የሚያምኑት የሚቀበሉት ያጎታቸው ልጅ እሱን ባለሙሉ ስልጣን አምባሳደር አድርገው የስደተኞቹን ጉዳይ የሚከታተል ሚያይ የዚህ ትክክለኛው መረጃ በሁለተኛው አመት ሂጅራ የበድር ጦርነት ከተካሄደ በኋላ የነበረውን ውጤት እዛ ላሉት ስደተኞች እና ለማስረዳት ነጃሺ ወዳው አስቸኳይ ወደ ካምባቸው ይልክባቸዋል ይልክና አስቸኳይ ዜና አለ ባስቸኳይኑን ልጅና እንዳበስራችሁ ይሏቸዋል ወደ ቤተ መንግስቱ ሲያመሩ በጃዕፈር መሪነት ከዙፋኑ ወረድ ብሎ የተቀደደ ልብስ ለብሶ መሬት ላይ ቁጭ ብሎ አገኙታል ለነሱ መደናገጥ ፈጥሮባቸው ነበር ምክንያቱም የአንድ ሀገር ንጉስ በዛ ሁኔታ ሆኖ ሲያገኙት ምን ተከሰተ የሚለው ስጋትና ጭንቀት ነበር የተከሰተው ምን ሆኑ ንጉስ ሆይ ከዙፋኖም ወርደው በዚህም አለባበሰው መሬት ላይ ለምን ይቀመጣሉ ምን ስለሆኑ ነው ብለው ሲጠይቋቸው ነጃሽ ምን እኛ በመጽሐፋችን አንድ የሚያስደሳ እንግዲህ ምን ያህል ተደሳ ማለት ነው አንድ የሚያስደሳ ዜና ስንሰማ ለጌታችን ምስጋና የምናቀርበው በዚህ አይነት ሁኔታ ሁነን ነው ምን የሚያስደሳ ዜና አገኙ ዛሬ ምን ደረሰዎት ብለው ሲጠየቁ በበድር በሚባል ቦታ እኔ ላለቃዬ ለአብደላ ዶሚሪ ለሚባለው ፍየልና ግመል ጠብቅበት የነበረበት ቦታ እሬት ዛፎች የምትበዛበት ሁኔታ ማለት አካባቢ ካርታው እንዳለ አስቀምጡላቸው ነቢዩ መሐመድና ስለ ላ የመካ ተጋጥመው በዛ መድረክ ላይ ከሌ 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 ተገደሉ ነቢዩ መሐመድ ስለ ላ ድልን ተጎናጠፉ ብለው አበሰሯቸው ይሄምን ያሰኘናል መረጃ ቅብብሉ እንደቀጠለ ነበር ያን ጊዜ ዶሚር መጣ ከየት መረጃውን የራሱ ደግሞ ደሌጌሽን ነበር የሚልከው እዚህ ላይ የሚያሳስበን የምንረዳው ነገር ምንድን ነው ነጃሽ እስከ እለተ ህልፈቱ ድረስ የነቢዩ ሙሐመድ ስለ ምልክት ወይም አላማ ፍላጎት ተግባራዊ እንዲሆን የማያደርገው ጥረት አልነበረም ብለን የምንለው ነው ያ በነጃሽ ና በነቢዩ ግርኙነት ላይ እንመጣበታለን ላሜ ነጃ ተወካይ ነው የነብዩ ተወካይፈጃፈር ተንቀሳቃሹዲብሎማሲ ከነቢዩ ወደ ነጃሽ የሚመላለሰው አብደላ ሜሪ ነው እዛ ግን በቋሚነት ተመድቦ ያለው የስደተኞቹንም ጉዳይ በተለይ ስደተኞቹ አዳዲስ ትውልድ እየመጣ ነው አዳዲሱን ትውልድ የሚያስተምር እሱና ሚስቱ ታጥቀው የሚወለዱትንም እያስተማሩ ታሪኩንም እየነገሩ ስለ ነቢዩ ሙሐመድም እየነገሩ እንዲያውቁ እንዲያድጉ እያደርጉ ባህላቸውን ወጋቸውን እምነታቸውን ይዘው ያ ጃዕፈር ና ባለቤቱ አስማ ቢንቱ ዑመይስ ይሄ ሙያቸው ነበር እንግዲህ ልዩ ተጠር ነቢዩ ስ ሰለም ዲፕሎማሲ ቋሚ ዲፕሎማሲ ምንለው ቋሚ ሰፊር አምባሳደር እዛ የተቀመጠ አምባሳደር ብዙ በሁለት መልኩ እንወስደዋለን አምባሳደርን ሲስተም ወይ አንድ ተንቀሳቃሽ ዲፕሎማሲ ይሆናል ልዩ ምልክተኛ እንለዋለን አሁን በአዲሱ አሰራር በአለማችን ልዩ ምልክተኛ ወይም ልዩ ተጠሪ ተወካይ ያ ተንቀሳሽ ነው ሌላው ደግሞ ቋሚ አምባሳደር እዚው አገር ላይ መብቱ ተከብሮለት ተጠብቆለት የሚመራው የህዝቡ ጉዳይ የሚከታተል ለሀገሩ መንግስት መረጃ የሚሰጥ ቋሚ ደግሞ ዲፕሎማሲ ይኖራል ጃፈር ቋላ ሚሁለቱ ተጠቅመል ለመጀመሪ ጊዜ ዚ መሬት እንግዲ መንግስቲ እኮመሰረቱት ለዚ ሄ ለዚ ዲ በቃች ሀበሻናት በዛን ዜ ለሌሎቹ ቋሚ ነበራቸውም ተንቀሳቃሽ ነበረ ል አብደላህ ብን ዛፋ ሳሚ አንዱ ወደ አበሻ ከተሰደዱት አንዱ ነው ግን እሱ በኪስራ ና በሩም እየተንቀሳቀሰ እንደዚሁ ምልክት የሚያደርስ ነበር በተለያዩ ቦታ አላቸው ነቢዩ የሚላክቦ ግን የተንቀሳቃሾች ናቸው ቋሚዎች አይደሉም ምክንያቱም እምነእንትኑን አልተቀበሏቸውም ጥሪያቸውን ነጃሽ ግን ጥሪያቸውንም ተቀብሏል ተከታዮቻቸውንም እያስተናገድ ያለው ለዚህ ብሎ ቋሚ አምባሳደር አፈር ተመደበዛ ቦታ ላይ ይሄ እንግዲህ የመጀመሪያ ያደርገናል በዚህም ልኩ አሁን እንግዲህ ሁለት ክብር አየን በመጠኑ ያየነው ክብር ምንድን ነው አንድ ጥሪውን በመቀበል በማስተናገድ ጥሪውን ሁለት የጥሪው አባል መሆን አባል መሆን የሀበሾችን የጠቀስናቸው ቅድም በወንዶች ሁለተኛ በሴቶች ሁለተኛ የእውነት ምድር በመባል እንደዚህ ያ ያልነው ጥሪውን በመቀበል ነው በማስተናገድ ደግሞ እዛ እንደ አገር እንደ አገር የመጀመሪያው ከመዲና መቅደው ከፈለስቲን ከሱዳን እንቀድማለን ብለን ያደርግነው ታሪኩ ይሄ ሁለቱም የእኛ ክብር ነው ሌላ ሶስተኛ ክብር ደግሞ አለ እኛ የተጎናጠፍ ነው ሌላው ሀገር አንድ እንኳ አላገኘም እኛ ግን ሶስቱንም አግኝተናል ሶስቱንም ይህን ሶስቱን ያገኘች ሀገር ኢትዮጵያ ብቻ ናት ሶስተኛው ምንድን ነው እንምጣ ሶስተኛው ላይ እነማናቸው ናቸው ወደኔ የተሰደዱት ይህ አንድ ልዩ ክብር ነው ጆርዳኖች አቡ ዑበይዳ ብን ጀራህ እዛ ስለሞተ ስለተቀበረ አሁን ሀዋቱን ትልቅ መቅደስ ሰርተውለት ለቱሪስት መናሪያ የገቢ ምንጭ ሆኗል አቡ አዩብ አልአንሳሪ እና ሌሎችም ሰቢዎች ቱርኩስ ስታንቦል ስለተቀበሩ ወደ አምስት ሺህ ሰው ይጎበኛዋል በቀን የቱሪስት መናሪያ ሆኗል እኔ ግን እነ ማንን ያስተናገርኩት እጅግ ምርጥ እንቁ የሚባሉት ቁርአን ያሞገሳቸው የጀነት ተብሎ የተመሰከረላቸው لمسالي القرآن بتلا يَنْقُصُ من الال سلا النسو من تنتقبلو ودت والسابقون الأولون من, من المهاجرين والأنصار مم. الذين اتبعوهم بإحسان رضي الله عنهم الله ورضوا عنه وأعد لهم جنات تجري من تحتها الأنهار خالدين فيها أبدا ذلك الفوز العظيم الآن التوبة من التوبة. السابقون الأول أولون مم. በዛ ቀውቲ ሰዓት እምነትን መቀበሉ ጥሪውን መቀበሉ መተግበሩ ወንጀል ነው ተብሎ በተወሰነበት ሰዓት እነህ የመጀመሪያዎቹ እነማን ናቸው አላ ያመገሳቸው ለጀነት ነው ብሎ የመሰከረላቸው ለቀድ ታበ ላሁ ይላል ሁለተኛው ሌላው አንቀጽ ረን እዚህ ጋር ተአኪዱ سابقون الله سلمنا بما بمقابل مسبقة شو قد مقدمة ما عشو آه. يمجب يمجب شو قد على الله شو دمو مرة أشوا الله شو هي ليلة ت من المهاجرين, المهاجرين والعصاب من المهاجرين كما قاتم كما مهاجر سنة القدي كله نعم يا أسكتلا الذين تبعوه والذين تبعوهم بإحسان رضي الله عنهم تقبلوا أشوا نعم نعم

من بعد ما كان يزيغ قلوب فريق منهم ثم تاب الله عليهم انه بهم رؤوف رحيم. ايما التوبه احمدوا ها سبات لنا كنجال العنكسون. بل من الآن للفقراء المهاجرين الذين اخرجوا من ديارهم كما كايت تبررت واموالهم تورسوا عليكم. نعم. يبتغون فضلا من الله ورضوانا. لا لهم ان

والذين آمنوا يامنوا منو ترون يتقبلوا وهاجروا يتسددوا كاتلهم دم وجاهدوا وجاهدوا في سبيل الله والذين آووا آه ونصروا هنا نصروا جنو أولئك هم المؤمنون حقا لهم مغفرة ورزق كريم لا أهون بل الآن عنك زين غير لنا والذين هاجروا في الله من بعد ما ظلموا لنبوي أنهم في الدنيا حسنة ولا أجر الآخرة أكبر لو كانوا يعلمون نحل أربعة عندي لي ها كذي من دونه نجع بما مقص يتمارو مهنا جون لجنة يتوصل مهنا جون لذي بلو ودزا وده بشه تصدرت ما توصل سهولت قابنل ما ما نهولت عندنا بالاي وده هولت أنا በመጀመሪያውም ዙር በሁለተኛውም ዙር አገራቸውን ቤተሰቦቻቸውን ንብረታቸውን ቤታቸውን ትተ ለዚህ ብሎ ነው አቡ ሱፊያን ወደ መድና ሂዶ ከይሁዶችና ከሙናፊቆች ጋር ሲነጋገር እኛ የፈቀድንላቸው ነጠላ ልብስና ሽርት ብቻ ነው ቤታቸውን ወርሰናል ንብረታቸውን ወርሰናል ድርጅታቸውን ወርሰናል ስለዚህ እናንተም ትብብር እንዳታደርጉላቸው ምግብ እንዳሰጧቸው ማለት ገንዘብ ይዞ አልመጡማ የሚገዙበት ማዕቀቡ ልክ መካው ሶስት ዓመት ማዕቀብ አድርገው ለስቃይ ለረሃብ የዛፍ ቅጠል እስከሚበሉ ድረስ ተሰቃይተው መዲናም ከተሰደዱ በኋላ ገንዘባቸውን ስለተቀሙ ገዝተው እኳ መጠቀም አይችሉም እኮ የላቸውም ገንዘብ ሁሉም ነገር ተወርሰዋል እንደዚህ እርምጃ የወሰንባቸው ስለሆነ ማንኛውም እርዳታ እንዳታደርጉላቸው ብሎ እኮ እና ከሙናፊቆቹ ጋር እኔ ጋ ግን ያ ተቃራኒ ነበር ስለዚህ ለዛ ሁሉ የተጋለጹ ነበሩ ወደ መድና የተሰደዱት አሁን እነማንን አስተናገርኩኝ እኔ እንግዲህ እነኛ ሰዎች ወደ ሀበሻ ሲሰደዱ ንብረታቸውን ተቀምተዋል የአምድ አምድ ባለው ነው በመጀመሪያው ክርክር ከነጃሽ ቤተ መንግስት ሲከራከር ህገ ወጥ ስለሆኑ የእርሶንም እምነት አልተከተሉም የእኛ ም አልተከተሉም ህገወጥ ባለጌዎች አጥፊዎች ስለሆኑ እርምጃው አስደንባቸዋል እርሶም እርምጃ ይሰዱ ነው ጥያቄው ከእነኛ ውስጥ የተሰደዱ እናገኛለን እናቴ በለወው አሳዳጊ ከእናቴ የቀጥላ እናቴ ያሏት እሟ መንሄዳለች ወደ አበሻ እዚህ ላይ አንድ ማየት ያለብን ነገር አለ ለምን ማይመንን መደባት ነብዩ ሰለላሁ ዐለይሂ ልጃቸው ሩቅያ አንዱ ከተሰደደችው ነው ኡስማንን አግብታ እርጉዝ ነች ነፍሰ ጦር ነች ነፍሰ ጦር ነች ወደ አገር ነው በዚህ ላይ መውለድ አለ ነፍሰ ጡር ነች ሁኔታዋ ያኡማ እናቴ ሆይ እስኪ ወደ አንቺ አገር ነው ልጀ የምትሰደደች ያብራክ ልጄ ከባሏ ጋር እርጉዝ ነች ስለዚህ አብረሻ ትጅልኝ አሏት ምክንያቱም እናቷቸው አየለችም አሚና የእሷናት ከድጃ በዚህ ነቢዩ ቀውጢ ሰዓት ላይ ባሉበት ሰአት ተከትላ ልጇን መሄድ አትችልም። በሳቸው ጎነ ቁማ የሚያስፈልገውን ሁሉ የመርዳት ሁኔታ ነው ስረዋ ስለዚህ እሟ አይመንም መደቧት ተመልከት እዚህ ሸክ መሐመድ እሞ ይመን ሄደችው የት ነው ሀበሻ ነው የጥንት ሀገሯ ነው እዛ ከደረሰች በኋላ መቅረት ትችል ነበር አልቻለችም አላደረገችውም እንግዲህ ከሀገሯ ከወገኗ የበለጥ ነቢዩን መውደዷን እዚያ ላይ ያሳያል አገሩ የሰላም አገርም አይደለም ረብሻ አለ አዛ ለሰለሙ ያ ሁሉ ተሄዳ ዛ መኖር ስትችል ቋንቋውን ትችላለች ወገኖች ይኖሯቷል አላበሾች ባህል ወጓ ነው ትተዋለች ሄዳል አልጠይቀችም እንኳ የቆየቸውን ያህል ቆይታ ተመልሰ ወደ ነቢዩ መጣች እንደተባለው ምዛ ከደረሰች በኋላ ሩቅያም ወለደች አብተላን ከኦስማን ላይ ማለት ነው ያ የተወለደ ልጅ አቅፎ ነው የተመለሱት ተመለሱ በኋላ ዶሮ አይኑን አውጥቶት ሞተ አልቆየም እንግዲህ ከእናታቸው ማንን ልከዋን ከልጆቻቸው ሩቅያ እዚህ ላይ ሀሜት ነበር ለምን ቅርብ ዘመዶቻቸውን ሩቅያ በርበዝ ልጃቸውን የላኩት ነቢዩ ስ ነብዩ ነቢዩ ማንኛውም በር ለ ላ ለሀሜት የሚመጣባቸውን ለችግር የሚያመጣባቸውን በር ብጃ ይዘጉ ነበረ ቁረይሾች ምን ብሎ ነበረ እነህን ወገኖችን ጥሪውን የተቀበሉት ወደ ሀበሻ የላካቸው መሐመድ ሀበሾች ካሁን በፊት በአብርሃም ላይ ጦይረን አባቢር ተነስቶ የሞቱ ስለነበረ ያንን እንዲበቀሏቸው ሀበሾች አጋልጦ ሰጠ ብለው ቋሜታ ሰራጅተው ነበር እንግዲህ ሌላውን እንኳ በአድ ቢልኮ በዛ እርምጃ ሀበሾች እርምጃ ይውሰዱባቸው ብለው የገዛ ብራክ ልጃቸውን ይልኩ ነበር አይደረግም ስለዚህ ያንን በር ለመዝጋት የራሳቸውም ዘመዶች ሳይቀር ስብጥሩን ስናየው ዘመዶቻቸው አልቀሩ ወዳጆቻቸው አልቀሩ ከዚህ ልጅ የበለጠ ላጎታቸው ልጅ አፈር እንዳለው ነው እና ከልጆቻቸው ሩቅ እያሄደች ኡማሃት አልሙእሚናት የምንላቸው የሙእሚኖች እናት የነቢዩ ሚስቶች የሆኑ ስለ በኋላ አራት እናገኛለን ሰውዳ ቢንት ዘማ ረምላ ቢንት አቢ ሶፍያን ኡሙ ሰለማ ዘይንብ ቢንት ጃሽ እያንዳንዳቸው ታሪክ አላቸው ሰውዳ ነች? ይሄ በህይወት ታሪኳ በኋላ እንመጣለን ረምላ ማነች እንመጣበታለን ሰለማ ምን ነበረች እንመጣለን زينب بنت جحش جي ما قضى منها زيد منها وترا زوجناك قبل واك سبع كسبع تنيو سبع كيمطاش قال شوف من خير زوجاتي اي دون ودا ذاك الرسول من الخرفاء الراشدين عثمان بن عفان عثمان بن عفان ما انه من النوم جكبل تام تلقو صحابي يا نبيو አማች የሆነው ሶስተኛው ከሊፋቸው የሆነው አንዱ የመጀመሪያው ልጅ ሩቅያ ስትሞት በኋላ ደግሞ ሞከልቱመን ዳረው ተብሎ በጅብሪል አማካይነት ከሰማይ መመሪያ የመጣለት እጅግ በጣም የተከበረ ምክንያቱም ነቢዩ ص ላ ሰለም ከእለተ ዕለት ጉልበታቸውን ገለጥ አርገው ተቀምጠው ነበር አይሻ እንደዘገበችው በዛ መሃል አቡበክር መጡ ተነስቶ አልተሸፈኑ ዑመር መጡ ተነስቶ አልተሸፈኑ ዑስማን ሲመጡ ብድግ ብለው ተሸፈኑ አይሻ ጠየቀቻቸው እንቶ ያላ መልክተኛ ሆይ አቡበክር ሲገቡ ባሉበት ሁኔታ ነበሩ አልተሸፈኑም። ዑመር ገቡ እንደዛው ዑስማን ሲገቡ እንደት ነው ብድግ ብለው የተሸፈኑኩት አሏቸው ዑስማን እኮ ከይፈ ላ አስተሒ ምን ረጅሊን ተስተሒ ምን መላእካ መላእካ የምታፈረው ዜጋ ነው መላእካ እንግዲህ ሃበሻ ላይ በዛ ቀውጢ ሰዓት ሂዶ እጁንቀናርጎ ያደረገው ዱዓ ያች ናገር ይጠብቃታል ይጠብቃትም የዑስማን ድዓ ብቻ በቂ ያችን ነው ስለዚ ከብኮለፋኡ ራሽዲን ለዚህ እስልምና መሰረት እንዲጥር በገንዘቡ በጉልበቱ መስዋዕትነት የከፈለ ሻዳ ይሄም ይሄንም ካስተናገደች የእሱ ብቻ ይበቃናለኛ ሌላዊ ቀር ምን ልአሸረተ ፊ ልጀና አስር የጀነት ናቸው ብለው ነቢዩ ስለ ከመሰከሩላቸው አራቱን እናገኛለን ዑስማን ብን አፋን አቡ ዑበይድ ብን

ተያይዞ የዚህ ኡማ ታማኝ ብለው የመሰከሩለት አቡ ዑበይዳ ብን ልጀራህ እናገኛለን ዑመር ብን ከጣብ አቡ ዑበይዳ ከሳቸው በፊት አረፉ እጂ ትልቅ የጦር መሪ ይሄንን ጦር እየመሩ ይሄንን ስሜኑን በሙሉ የከፈቱ የጀግና ጦር ነበሩ አቡ አበይዳ አቡ ዑበይዳ በህይወት ቢኖር ከእኔ ቀጥሎ የሙስሊሙ መሪ ባደረግኩት ነበር ብለው ተመኘው ዑመር ለምን ሲሏቸው አላህ ቢጠይቀኝ ለምን እሱም መረጥ ክብሎ ቢለኝ ነቢዩ የኡማው ታማኝ ብለው እኮ የመረጡት ነው ብዬ መልስ ሰጥ ነበረ አሉ። ስለዚህ አቡ ዑበይዳ አሚኑ ሀዚህ ልኡማ ከተባለው አንዱ ካስተናገድ ናቸው ለመጀመሪያ ጊዜ በስልምና ታሪክ ውስጥ አሚር አልሙእሚኒን የሚለው ማረግ ያገኛል በአሁኑ ጊዜ ብርጋደር ጀኔራል ወይም ጀኔራል ምና ማለት እንችላለን ትልቅ ማዕረግ አሚር አልሙእሚኒን ሚኖች አዛዥ ብለው ከሰየሙት አብዳላህ ብን ጃሽ እናገኛለን እቺ ኢትዮጵያ ካስተናገዳቻቸው ሀገር ለመጀመሪያ ጊዜ ከሙሃጅሮቹ በቂያ የተቀበረ መዲና ውስጥ ዑስማን ብን መድን እናገኛለን ለመጀመሪያ ጊዜ በቂያ መከበር ማለት ትልቅ ክብር ያለው ነው ዑማን ብን እናገኛለን የመጀመሪያ ባለሙሉ ስልጣን አምባሳደር በመሬት ላይ ሁለት እናገኛለን ወይም ሶስት አንዱ ሙሳብ ብን ዑሜር ወደ መዲና ባለሙሉ ስልጣን አምባሳደር ተብሎ የተመደበው መዲናን አመቻችቶ ለነቢዩ ሆነ ለዛ ቀጥሎ ለመሀጀሮቹ መድረኩን ያመቻቸ ወይም ወደ ሀበሻ የተሰደዱትን በሀላፊነት የመራ ጃዕፈር ብን አቢ ጣሊብ እሱም ባለሙሉ ስልጣን አምባሳደር ነበር ወይም ልዩ ዲፕሎማሲያቸው አብደላ ضሚሪ ሌላው ደግሞ አብደላ ብን ሑዛፋ ሳህሚ እነህ ዲፕሎማሲዎችን ያስተናገደች የነብዩ ዲፕሎማሲዎች የምንላቸው ወይም መልእክተኞች እነህንም አስተናግዳለች በዚህ በእስልምና ታሪክ ውስጥ ይሄ ንስልምና በምስራቅ እስከ ቻይና በምዕራብ እስከ ፈረንሳይ ካደረሱት የጦር መሪዎች ማለት አበሻ ቆይታቸው ትሬዲንግ ነበር ማለት እንችላለን ከዛ መጥተው በየጃሃዱ ቦታ ተሳትፈው ይበልጥ ችሎታቸውን አዳብረው ይሄን እስልምና ለማስፋፋት በጦር መሪነት ከመሩት ማን ማን እናገኛለን አምር ብን ልዓስ ጃዕፈር ብን አቢ ጣሊብ ብን ሐሰና አልሚቅዳድ ብን አስወድ ዑትባ ብን ከዝዋን አቡ ዑበይዳ ብን ጀራሕ እናገኛለን እነይ በሙሉ እንግዲህ በጦር ፊልምያ እጅግ ጀብዶ የሰሩ ናቸው በእስልምና ታሪክ ውስጥ ሁልጊዜ ይህ ሹሩ ዕቤድ ብን ሓሰና ራሱን ቻለ ብርጌድ መሪ ነበር ሚቅዳድ ብን ልአስወድ በበድር ጦርነት ላይ ልክ የተዋጋ መጀመሪያ በበድር ጦርነት ታሪክ ያሳየዋለ ነቢዩ ስለ እያንዳንዱ ያማክሩ ነበር ንዋጋ ንዋጋ ያን ጊዜ እንግዲህ ከጅረው ተመልሶ ነው አሁን ምን አለል ሚቅዳድ የታወቀ የመጀመሪያው ፈረሰኛ ነው በስልምና ታሪክ በዚህ ሙያ የተካነ ነበር አንተ አላህ መልክተኛ ሆይ በኒ እስራኤሎች ሙሳ አንተ ሄደ ተዋጋ እኛ ቁጭ ብለን ጠብቃለን እንዳሉት አንልህም ወደ ፈለክበት ቦታ ተጓዝ እኛ ከአንተ ጋነ በቀኝህ በግራህ أفعل لك بيت بحر من جبر الجبر الجبلن، بلوه يا بس سراؤه، بحور تورنت كذي، تلك في الميع كهري تلك تجيلك كهري نبى، جبر الوردنا، يا محمد من هذا، سرود يهم ما ميك ابن بنلاس ودي بارال، بلوه سلط، الله عند ملك وده الله وده الله هنا وده الله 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 الله، شوف ካላ ተዛዝረ የመው መሐመድ ሐመድ ሚቅዳድ ብን ስወድ ውደደው የታዘዙበት ታዘዙበትክብራትና ክብራት የፕሮግራማችን ታዳሚዎች እዚላይ ያስቆምኩበት ምክንያት የሰአቱ ማለ እንዳለሆነ ለሚቅዳድ እብን አስወድ ከአሁ ዘ ወጀ በል የተሰጠውን ክብር በማይበት ጊዜ በጣም ነሸጥኩኝ ይህን የመሰለ ታላቅ ሰሓብይ ወደ ሓበሻ ከመጡት ወይም ከተሰደዱት ሰዎች ውስጥ አንዱ ነው ምን ብቻ ሩቅያ ሳለች አደል እንዴ የነቢዩ ልጅ ሰለዋቱ ረቢ ወሰላሙ ለ የአብራካቸው ክፋይ ወደ እኛ ሀገር መጥታ ቆይታ መሄዷ ከዚህ በለጠ ክብር አለለኛ እንዲህ ነበር እንድሮ የዛሬን አላቅም ክብራችንን በራሳችን እጅ ከመጣ አላ ይጠብቀን የነበራችንን የነበረንንም ክብር በስራችን የሚመለስ አላ እያደርገን እይርዳን እያለን የዛሬ ፕሮግራም በዚህ አውቅቷል በሚቀጥለው ፕሮግራም እንሻ ለምቅዳድ እብን አስወድ የተባለውን ከአላህ በኩል የመጣለትን ሸረፍ እንደግምላችሁና ከዚያ እንቀጥላለን እስከዚያ ቸረን ሰንብት مع السلامه ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ አስረኛውን ክፍል ነው እንሻ አላሁ ዘ ወጀል እንደሚታወቁት ሙናፊቆች ናቸው አደጋች ናቸው ካምባቸውን ይገነባሉ ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረሾች ሚስጢር ማባከን እንቅስቃሴ ማባከንን ስራ ተዋሄዱት ሻዒባ ወርጀ ወደ መድና ሳመራ በግሩ ነው የሚያመራው አሁን ማንን ያገኛል ካሊድ ብን ወሊድ እና ኡስማን ብን ሁለተኛው ደግሞ ምንድነው ካንተ ወደኛ የሚመጣ እንደ ልቡ እንዲገባ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚላለ እዚህ ላይ እንግዲህ ነው መራል ተቀበሉ